እስኪ ታላቅ እልልታ ብዙ ህዝብ እንዳለ ትልቅ እልልታ ይስማ ሃሌሉያ ሃሌሉያ ኢየሱስ ጌታ ነው ሃሌሉያ ሃሌሉያ
በዙፋኑ ላይ ላለው ክብር ሃሌሉያ ይሁንለት ይሁንለት በማደሪያው ላይ ላለው ክብር ይሁንለት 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 ይሁንለት
ክብር ለእግዚአብሔር ይሁን ክብር ለመንፈስ ቅዱስ ይሁን ክብር ለመንፈስ ቅዱስ ይሁን ክብር ለመንፈስ ቅዱስ ይሁን እግዚአብሔርን አንዲት ነገር ለምነዋለሁ እርሷንም ሻለው አለ የእግዚአብሔር ሰው በእግዚአብሔር ቤት እኖር ዘንድ እግዚአብሔርንም ደስ የሚያሰኘውን አይ ዘንድ መቅደሱንም መመለከት ዘንድ በእግዚአብሔር ቤት መኖር እግዚአብሔር ይባረክ አሜን ኢየሱስ ክርስቶስ ጌታ ነው